ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። ዛሬም የተወሰኑ ኤግዛምፕሎችን እንሰራለን ማለት ነው። በዚሁ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይለየን ነው የምንለው። እንደዚሁም ደግሞ ለ11 ክፍል ብለን ያዘጋጀነው ፊዚክስ አለ። ያንን መመልከት ትችላላችሁ ማለት ነው። ትንሽ ለእናንተ ተብሎ ነበር የተዘጋጀውና ያንን መመልከት ትችላላችሁ ለማለት እንወዳለን ማለት ነው። ለጀነራል ፊዚክስ ማለት ነው። ወደ መጀመሪያው ጥያቄያችን ስንሄድ ምንድነው suppose the truth value of this one ነው የሚለው p by implication q is true ነው የተባልነው። ከዚህ ቀደም ይሄን የመሰለ ጥያቄ ባለፈው ሌክቸር ላይ ሰርተን ነበር። ዘን p by implication q truth value true ቢሆን ነው የተባልነው ማለት ነው። ትሩ ነው ብላችሁ ውሰዱን የተባልነው ማለት ነው። ዘን what can be said about the truth values of this one የተባልነው የነዚህ የሶስቶቹ truth value ታዲያ ምንድነው የሚሆነው ነው የተባልነው ማለት ነው። የመጀመሪያው ምንድነው p by implication negation of q ምንድነው የሚሆነው ተብለን ተጠይቀናል። b ደግሞ ምንድነው negation of p by implication q ምንድነው የሚሆነው። c ደግሞ ምንድነው negation of p by implication negation of q ምንድነው የሚሆነው የሚለውን ከሰራን በኋላ ማለት ነው ሁለተኛ ኤግዛምፕል እንሰራለን። ይሄንኛው እንደገና ፎልስ ተብሎ ቢወሰድ ማለት ነው p by implication q ፎልስ ቢሆን የነዚህ ቫልዩ ምንድነው ትሩዝ ቫልዩዋቸው ምንድነው የሚሆነው የሚለውን እንሰራለን ማለት ነው። መጀመሪያ ይሄንን እንስራና ወደ ቀጣዩ እንሄዳለን ማለት ነው። ኦኬ እንግዲህ ከዚህ ቀደም እንደተነጋገርነው ምንድነው p by implication q ትሩ የሚሆነው በሁለት ኬዞች ብቻ ነው። የመጀመሪያው ኬዝ ምንድነው ሩል ፎር ባይ ኢምፕሊኬሽን ስንመለከት ማለት ነው የመጀመሪያው ሁለቶቹም ትሩ ሲሆኑ ማለት ነው። ያ ማለት ነው ሁለቶቹም ትሩዝ ቫልዩ ዘሴም ከሆኑ በባይ ኢምፕሊኬሽን የተያዙት ትሩዝ ቫልዩዋቸው ምንድነው የሚሆነው ብለናል። ትሩ ነው የሚሆነው ብለን የተነጋገርነው። ያ ማለት ነው ሁለቶቹም ትሩ ከሆኑ ወይንም ፎልስ ከሆኑ ትሩዝ ቫልዩዋቸው ትሩ ነው የሚሆነው። ነገር ግን የተለያየ ከሆነ ግን ፎልስ ነው የሚሆነው ብለን የተነጋገርነው። ስለዚህ ሁለቶቹም ኬዞች ነው የምንመለከተው ማለት ነው። የመጀመሪያው ኬዝ ምንድነው ሁለቶቹም ትሩ ሲሆኑ p እና q ትሩ ሲሆኑ፣ ቀጣይ የምናየው ደግሞ ሁለቶቹም ፎልስ ሲሆኑ p ፎልስ ሲሆን q ፎልስ ሲሆን ምንድን ይሆናል የሚለውን ነገር እንመለከታለን ማለት ነው። p implies q has truth value this one ነው የሚለው by implication ማለት ነው። p by implication q truth value ምንድነው የሚሆነው ስንባል ትሩ የሚሆነው መቼ ነው? whenever what p and q have the same truth value። እኛቱም ልብ ብላችሁ ተመልከቱልኝ። p እና q ተመሳሳይ የሆነ truth value ሲኖራቸው p by implication q truth value ምን ይሆናል? ትሩ ይሆናል ማለት ነው። that is what የመጀመሪያው ምንድነው ይሄ ማለት ነው if both of them are true ሁለቶቹም ትሩ ሲሆኑ፣ አለበለዚያም ደግሞ ምን ሲሆን ሁለቶቹም ፎልስ ሲሆኑ ማለት ነው። ስለዚህ ሁለት ኬዝ እንወስዳለን ማለት ነው። የመጀመሪያው ፒም ኪውም ትሩ ሲሆን፣ ሁለተኛው ኬዝ ደግሞ ፒም ኪውም ፎልስ ሲሆን የሚለውን ነገር እንሰራለን ማለት ነው። ስለዚህ የመጀመሪያውን ኬዝ እኔ ሁለቶቹም ትሩ ሲሆኑ ማለት ነው። ኬዝ 1 ፒ ትሩ ሲሆን ኪውም ትሩ ሲሆን ምንድን ይሆናል የሚለውን ነገር ለእያንዳንዶቹ እንሰራለን ማለት ነው። ፒ ባይ ኢምፕላይስ ኔጌሽን ኦፍ ኪው ምንድነው የሚሆነው፣ እንደዚሁም በተመሳሳይ ቢ እና ሲን እንሰራለን ማለት ነው። ኦኬ ከዛ የመተካካት ስራ ነው። አሁንም ከዚህ ቀደም እንደምንሰራው ሁሉ ማለት ነው በፒ ቦታ ማን እንተካለን? ትሩ እንተካለን። በኪውም ቦታ ማን እንተካለን? ትሩ እንተካለን ማለት ነው። እዚህ ላይ እንስራው። ትሩ ባይ ኢምፕሊኬሽን ኔጌሽን ኦፍ ትሩ ነው የሚለው ምክንያቱም እቺ ኔጌሽን አለችና ዘን ትሩ ባይ ኢምፕሊኬሽን ኔጌሽን ኦፍ ትሩ ስንባል ይቺ ኔጌሽን ኦፍ ትሩ ማለት ነው ፎልስ ይመጣል። ስለዚህ ይሄን ትሩ እዚህ ላይ ይችኛቱን ትሩ እዚህ ላይ መጥቼ ትሩ ጽብዬ ጻፍኩኝ። ከዛ ባይ ኢምፕሊኬሽን አደረኩኝና ኔጌሽን ኦፍ ትሩ ማለት ነው ፎልስ ማለት ነው። ስለዚህ እዚህ ላይ እንደምንመለከተው ትሩ ባይ ኢምፕሊኬሽን ፎልስ ሁለቶቹ የተለያዩ ናቸው። ይሄ ትሩ ነው፣ ይሄ ፎልስ ነው። ዘን የተለያየ ትሩዝ ቫልዩ ባይ ኢምፕሊኬሽን ከተያያዘ ፎልስ ነው የሚሆነው ብለን ስለተነጋገርን ይሄ ፎልስ ብዬ ጻፍኩኝ ማለት ነው። ቢን እንመልከት ደግሞ ኔጌሽን ኦፍ ፒ ተብለናል። ኔጌሽን ኦፍ ፒ ማለት ነው ኔጌሽን ኦፍ ትሩ ማለት ነው ፎልስ ይሆናል ማለት ነው። እንጻፈውና እንየው። ኔጌሽን ኦፍ ትሩ ባይ ኢምፕሊኬሽን ትሩ ነው የተባልነው ለምን? ምክንያቱም ፒ እና ኪው ትሩ ተብለው ስለተሰጡን ዳይሬክት ሳብስቲቱሽን ያደረግነው። ከዛ በኋላ ስራችንን እንጀምር። ኔጌሽን ኦፍ ትሩ ማለት ነው ይሄ ፎልስ ማለት ነው። ትሩ ይሄው ትሩ መልሼ ጻፍኩኝ ማለት ነው። ፎልስ ባይ ኢምፕሊኬሽን ትሩ ማለት ነው ፎልስ ማለት ነው። ልክ እንደላይኛው ማለት ነው። ምክንያቱም ዛር ዲፈረንት ማለት ነው። ሲን እንመለከት ደግሞ። ሲንም ስንመለከት በፒ ቦታ ማንን መተካት ነው? ትሩ መተካት። በኪውም ቦታ ማንን መተካት ነው? ትሩ መተካት። ዘን ስንተካው ምን ይመጣልናል? ኔጌሽን ኦፍ ትሩ ባይ ኢምፕሊኬሽን ኔጌሽን ኦፍ ትሩ ይመጣል። ምክንያቱም እዚህ ላይ ኔጌሽን ኦፍ ፒ ባይ ኢምፕሊኬሽን ኔጌሽን ኦፍ ኪው ስለተባለ ማለት ነው። ዘን ኔጌሽን ኦፍ ትሩ ምንድነው? ፎልስ ነው። ባይ ኢምፕሊኬሽን አደረኩኝ። ኔጌሽን ኦፍ ትሩ አሁንም ምንድነው?
ፎልስ ነው። ዘን ፎልስ ባይ ኢምፕሊኬሽን ፎልስ ዛር ዘ ሴም ፎልስ ባይ ኢምፕሊኬሽን ፎልስ ማለት ፎልስ ይሄም ፎልስ ነው ይሄኛው ፎልስ ነው። ስለዚህ ትሩ ነው የሚሆነው ማለት ነው። ባይ ኢምፕሊኬሽን ጊዜ ልክ እንደዚህ ተብለን ስለተነጋገርን ማለት ነው። ስለዚህ ኬዟንም በዚህ ጨረስን ማለት ነው። በመጀመሪያው ኬዝ እንግዲህ የመጀመሪያው ኤ ምን ይመጣል? ፎልስ ይመጣል። ቢ ምን ይመጣል? ፎልስ ይመጣል። ሲ ምን ይመጣል? ትሩ ይመጣል ማለት ነው። ኦኬ ወደ ሁለተኛው ኬዝ እንሄድ። ሁለተኛው ኬዝ ምንድነው? ሁለቶቹም ፎልስ ፎልስ ሲሆኑ ማለት ነው ምን ይሆናል የሚለውን ነገር እየጻፍን እንረዳ። ፒ ኢዝ ኢኳልስ ቱ ፎልስ ኪው ኢዝ ኢኳልስ ቱ ፎልስ ምን ይሆናል የሚለውን ነገር እየተካን አሁንም እንስራው ማለት ነው። አሁንም ኤን እንመለከት። ፎልስ ባይ ኢምፕሊኬሽን ኔጌሽን ኦፍ ፎልስ አይደለ? ዘን በፒ ቦታ ማን ተካን? ፎልስን ተካን። በኪው ቦታ አሁንም ፎልስን ተካን። ዘን ፎልስ ይሄው መልሼ እዚህ ላይ ኤፍ መጻፍኩኝ ማለት ነው። ኔጌሽን ኦፍ ፎልስ ምንድነው? ትሩ ነው። ዘን ፎልስ ባይ ኢምፕሊኬሽን ትሩ ማለት ነው ፎልስ ነው። ምክንያቱም ዛር ዲፈረንት የተለያዩ ስለሆኑ በባይ ኢምፕሊኬሽን ጊዜ የተለያየ ትሩዝ ቫልዩ ኮኔክት ከተደረጉ ምንድነው የሚሆነው ብለናል? ትሩዝ ቫልዩ ፎልስ ነው የሚሆነው ብለን ስለተነጋገርን ማለት ነው። ቢን እንመለከት ደግሞ ቢ ደግሞ ምንድነው? ኔጌሽን ኦፍ ፒ ነበር የተባለ ኔጌሽን ኦፍ ፒ ማለት በፒ ቦታ ፎልስን ስተካ ኔጌሽን ኦፍ ፎልስ ባይ ኢምፕሊኬሽን ፎልስ አደረኩኝ። ዘን እዚህ ኳልሱ አደረኩኝና ኔጌሽን ኦፍ ፎልስ ማለት ነው ትሩ ማለት ነው አይደለ? ባይ ኢምፕሊኬሽን ፎልስ ትሩ ባይ ኢምፕሊኬሽን ፎልስ ማለት ነው ፎልስ ነው። ምክንያቱም ዛር ዲፈረንት ይሄ ትሩ ነው ይሄ ፎልስ ስለሆነ ማለት ነው። ሲን እንመለከት። ሲን ስንመለከት ደግሞ ምንድነው? ኔጌሽን ኦፍ ፒ ማለት ነው በፒ ቦታ አሁንም ፎልስን ተካለኝ ማለት ነው። ኔጌሽን ኦፍ ፎልስ ባይ ኢምፕሊኬሽን ኔጌሽን ኦፍ ፎልስ ስላለው ምክንያቱም በኪው ቦታ ፎልስን ስተካ ኔጌሽን ኦፍ ፎልስ ብዬ ጻፍኩኝ ማለት ነው። ምክንያቱም ይሄው ኔጌሽን አለ አይደል እዚህ ላይ። ዘን ኔጌሽን ኦፍ ፎልስ ማለት ነው ትሩ ነው ባይ ኢምፕሊኬሽን። ኔጌሽን ኦፍ ፎልስ አሁን ማለት ነው ትሩ ማለት ነው። እዚህ ኳለስቱ ትሩ ይመጣል ምክንያቱም ዛሬ ዘ ሴም ተመሳሳይ ናቸው ማለት ነው። ስለዚህ ኬዟንና ኬስቱን ተመልከቷቸው እዚህ ላይ ኬዟንና ኬስቱ ማለት ነው። ኬዟንና ኬስቱን ስትመለከቷቸው ዛሬ ዘ ሴም ኤ ምንድነው እዚህ ላይ ትሩ ነው ፎልስ ነው። እዚህ ላይም ስንመጣ ፎልስ ነው። እንደዚሁ ደግሞ ቢን ስንመለከተው ደግሞ እንደዚሁ ኤፍ ነው አሁንም ፎልስ ነው ይሄም ፎልስ ነው። ሲን ስንመለከት ይሄም ትሩ ነው ይሄም ትሩ ነው። ስለዚህ በሁለቶቹም ኬዞች ስንሰራ ተመሳሳይ የሆነ ትሩዝ ቫልዩ ነው ያገኘነው ማለት። ስለዚህ ምን ብለን እንጽፋለን? ዜርፎር ቦዝ ፕሮብሌም ኢን ኤ ኤንድ ቢ ሃቭ ትሩዝ ቫልዩ ኤፍ ነው የምንለው ማለት ነው። ማለት ነው በሁለቶቹም እዚህ ላይ ስንመለከተው ማለት ነው። በሁለቶቹም በዚህኛው ኬዝ እና በዚህኛው ኬዝ ማለት ነው። በዚህኛው ኬዝ እና በዚህኛው ኬዝ ስንመለከታቸው በሁለቶቹም ኬዞች ኤ እና ቢ ማለት ነው ሃቭ ትሩዝ ቫልዩ ኤፍ ነው ያላቸው ማለት ነው። ኤ እና ቢ ሁለቶቹም ትሩዝ ቫልዩ ኤፍ ነው ያላቸው ማለት ኤ እና ቢ ስትመለከቷቸው ሁለቶቹም ፎልስ ፎልስ ነው በመጀመሪያው ኬዝ። ሁለተኛው ኬዝ ስትደርሱ ደግሞ ሁለቶቹም ኤፍ ኤፍ ነው። ነገር ግን ሲ ላይ ስንመለከት በት ሲ ኢዝ ትሩ ነው የሚለን። ሲን ስንመለከት ግን እዚህ ላይም ትሩ ነው እዚህ ላይም ትሩ ነው ማለት ነው። እዚህ ላይ አሁን ይሄንን ማየት እንችላለን ማለት ነው። ኤ እና ቢ ትሩ ነው ፎልስ ፎልስ ነው በመጀመሪያው ኬዝ። እዚህ ላይም ስንመጣ ፎልስ ፎልስ ነው በሁለተኛው ኬዝ። እዚህ ላይ ሲን ስንመለከት እዚህ ላይ ትሩ ነው እዚህ ላይ ሁለተኛው ኬዝ ላይ ስንሄድ ትሩ ነው ማለት ነው። ስለዚህ ይሄን በዚህ ጨረስን ማለት ነው። አሁን ቀጣይ የምንሰራው ምንድነው? ይሄኛው ፎልስ ቢሆን ምን ይሆናል የሚለውን ነገር እንጻፍና እንየው። ይሄው ፎልስ አደረኩት ማለት ነው። ዘን ፎልስ ሲሆን ምንድነው የሚሆነው የሚለውን ነገር በተመሳሳይ ሁኔታ ቀላል ነው እያየን እንሄዳለን ማለት ነው። አሁን ይሄ ፎልስ የሚመጣው መቼ ነው ስንል ፒ ባይ ኢምፕሊኬሽን ኪው ፎልስ የሚመጣው መቼ ነው? የተለያየ ትሩዝ ቫልዩ ካላቸው። ያ ማለት ይሄ ፒ ለምሳሌ ይሄ ትሩ ከነበረ ይሄ ፎልስ ሲሆን ይሄ ፎልስ ከሆነ ይሄኛው ትሩ ሲሆን ማለት ነው። በተለያየ ትሩዝ ቫልዩ ሲኖራቸው ነው ተብለን ተነጋግረናልና ማለት ነው። ከዛ ጥያቄው ተመሳሳይ ስለሆነ ይሄንን አልደግመውም፣ ወደ ጥያቄው ነው የምንሄደው ወደ ሶሉሽናችን ማለት ነው። ፒ ባይ ኢምፕሊኬሽን ኪው ሃዝ ትሩዝ ቫልዩ ኤፍ ነው የሚለን ዌኔቨር ፒ ኤንድ ኪው ሃቭ ዲፈረንት ትሩዝ ቫልዩ ነው። በቃ ይሄንን ነው ስናወራ የነበረው ማለት ነው። ፒ ባይ ኢምፕሊኬሽን ኪው ፎልስ የሚሆነው መቼ ነው? ፒ እና ኪው የተለያየ ትሩዝ ቫልዩ ሲኖራቸውና ሲኖራቸው ብቻ ነው ተብለን እናውቃለን ማለት ነው። ስለዚህ ኬዟንን እንጻፍ። ኬዟን ማለት ፒን ትሩ አድርጌ ኪውን ፎልስ ላድርግ ማለት ነው። ይኸው ፒ ትሩ ነው ኪውን ፎልስ አድርግ። ቀጣይ የምሰራው ደግሞ ምንድነው? ፒን ፎልስ አድርግና ኪውን ትሩ አድርጌ ማለት ነው። ኦኬ ይሄን ስንመለከተው ምንድነው ይመጣልን? ትሩ ባይ ኢምፕሊኬሽን ኔጌሽን ኦፍ ፎልስ ነው። ምክንያቱም ኔጌሽን ኦፍ ኪው አይደል የተባልነው እዚህ ላይ ይሄው ኔጌሽን ኦፍ ፎልስ አደረኩኝ። ዘን ትሩ ባይ ኢምፕሊኬሽን ትሩ ነው የሚሆነው ምክንያቱም ኔጌሽን ኦፍ ፎልስ ማለት ትሩ ስለሆነ ማለት ነው። ዘን እዚህ ኳልስ ትሩ ይመጣል ምክንያቱም ዛር ዘ ሴም ተመሳሳይ ናቸው። ትሩ ትሩ ከሆነ ፎልስ ፎልስ ከሆነ ትሩዝ ቫልዩ ትሩ ነው የሚሆነው ብለን ስለተነጋገርን ማለት ነው። ዘን ቀጣይ ምን እንስራ? ቢን እንስራ ማለት ነው። ቢን ስንሰራውን በተመሳሳይ ሁኔታ ማለት ነው። በፒ ቦታ ማን እንተካለን?
ትሩን እንተካለን፣ በኪው ቦታ ፎልስን እየተካን እንሄዳለን ማለት ነው። ዘን ኔጌሽን ኦፍ ትሩ አደረግ፣ ምክንያቱም ኔጌሽን ኦፍ ፒ ስለተባልን ማለት ነው። በኢምፕሊኬሽን ፎልስ ነው የምናደርገው፣ በኪው ቦታ ፎልስ እንተካን ማለት ነው። ዘን ፎልስ በኢምፕሊኬሽን ፎልስ ስናደርገው ምን ይመጣልናል? ትሩ ይመጣል። ምክንያቱም ዛር ዘ ሴም ፎልስ ከሆነ በኢምፕሊኬሽን ከተያያዙ ምንድነው የሚሆነው ብለን ስለተነጋገርን ትሩ ነው የሚሆነው ብለን ስለተነጋገርን ማለት ነው። ሲን እንመልከት። ሲ ደግሞ ኔጌሽን ኦፍ ፒ ይሄው በፒ ቦታ ቲን ተካኝ ኔጌሽን ኦፍ ትሩ አደረኩኝ ማለት ነው። በኢምፕሊኬሽን አደረኩኝና ኔጌሽን ኦፍ ፎልስ ነው የማደርገው፣ ምክንያቱም በኪው ቦታ ፎልስን መተካት ማለት ነው። ዘን ኔጌሽን ኦፍ ትሩ ማለት ነው። ኔጌሽን ኦፍ ትሩ ማለት ነው ፎልስ ማለት ነው። ኔጌሽን ኦፍ ፎልስ ማለት ነው ትሩ ማለት ነው። እዚሁ ላይ ጻፍኩኝ ማለት ነው። ዘን በአጠቃላይ ፎልስ እና ትሩ ፎልስ በኢምፕሊኬሽን ትሩ ሁለቶቹ በአንድ ላይ ከተያያዙ የተለያዩ ትሩዝ ቫልዩ ማለት ነው። ይሄ ፎልስ ነው፣ ይሄ ትሩ ነው። ስለዚህ በዚህ ጊዜ ምን ይመጣል ብለን የተነጋገርነው ፎልስ ይመጣል ብለን የተነጋገርነው፣ ምክንያቱም ዛር ዲፈረንት የተለያዩ ስለሆኑ ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። ሁለተኛውን ኬዝ እንመልከት። ሁለተኛው ኬዝ ደግሞ ምንድነው? ፒን ፎልስ አድርጌ ኪውን ትሩ ባደርገው ምንድነው የሚሆነው የሚለውን ነገር እንመልከት። ኬዝ 2 ፒ ኢዝ ኢኳልስ ቱ ፎልስ ኪው ኢዝ ኢኳልስ ቱ ትሩ በሚሆንበት ጊዜ ምንድነው የሚሆነው የሚለውን ነገር እንመልከት። ይሄን እንመልከት። ፎልስ ኢምፕላይስ ኔጌሽን ኦፍ ትሩ ማለት ነው። ምክንያቱም በፒ ቦታ ማን ነው የተካውት? ፎልስ ማለት ነው። ይሄንን አሁን የምንሰራው ማለት ነው። ምንም አዲስ ነገር የለውም። ዘን ፎልስ ኢምፕላይስ ኔጌሽን ኦፍ ትሩ ማለት ነው። ኔጌሽን ኦፍ ትሩ ምንድነው? ፎልስ ነው። ስለዚህ ፎልስ በኢምፕሊኬሽን ፎልስ ማለት ነው ትሩ ነው። ምክንያቱም ዛሬ ዘ ሴም ፎልስ በኢምፕሊኬሽን ፎልስ ማለት ትሩ ነው ተብለን ስለተነጋገርን ማለት ነው። ወደ ቢ እንሄድ። ኔጌሽን ኦፍ ፎልስ በኢምፕሊኬሽን ትሩ ይለናል። ለምን ብትሉኝ በፒ ቦታ ማንንም የምንተካው ኤፍ ነው የምንተካው ተብለን ተነጋግረናል። በኪውን ቦታ ማንን ተካለን? ትሩ እንተካለን ማለት ዘን ዘ ኔጌሽን ኦፍ ፎልስ ምንድነው? ትሩ ነው። ዘን በኢምፕሊኬሽን ትሩ ይመጣል። ትሩ ነው ይሄኛውን ማለት ነው። ዘን እዚ ኳልስ ትሩ ይመጣል። ምክንያቱም ዛር ዘ ሴም ትሩ በኢምፕሊኬሽን ትሩ ማለት ትሩ ነው የሚመጣው ተብለን ስለምናውቀው ማለት ነው። ሲን እንመልከት። ኔጌሽን ኦፍ ፎልስ ነው። ምክንያቱም ኔጌሽን ኦፍ ፒ ማለት ፎልስ ስለሆነ በፒ ቦታ ኤፍ እንተካው ማለት ነው። ኔጌሽን ኦፍ ኤፍ በኢምፕሊኬሽን ኔጌሽን ኦፍ ትሩ አደረኩኝ። እዚህ ኳልስ ትሩ አደረግና ኔጌሽን ኦፍ ፎልስ ማለት ነው የሚለውን ነገር ስንመለከት ምን ይመጣል? ትሩ ይመጣ አይደለ? በኢምፕሊኬሽን ፎልስ ዘን ትሩ በኢምፕሊኬሽን ፎልስ ማለት ዛር ዲፈረንት። ይሄ ትሩ ነው፣ ይሄኛው ፎልስ ነው። ዘን በኢምፕሊኬሽን ጊዜ የተለያየ ትሩዝ ቫልዩ ኮኔክት ከተደረጉ ትሩዝ ቫልዩአችን ምንድነው የሚሆነው ብለን የተነጋገርነው ፎልስ ይሆናል ብለን የተነጋገርነው ማለት ነው። ስለዚህ ይሄንን በዚህ ጨረስ ነው ማለት ነው። ኬዝ 1 እና ኬዝ 2 ማለት ነው። አሁን ትሩዝ ቫልዩዎችን እንመልከት። ኤን እና ቢ ስንመለከት ትሩ ይላል። እዚህ ላይ ኤ እና ቢ ስንመለከት ትሩ ይላል። ስለዚህ ኤ እና ቢ በሁለቶቹም ኬዝ ምንድነው ትሩ ነው ማለት ነው። ሲን ስንመለከት በሁለቶቹም ኬዝ ፎልስ ነው ብለን እንጽፋለን ማለት ነው። ስለዚህ እንጻፉ therefore both problems in A and B have truth value t ነው የሚለን ቅድም ስናወራ የነበረው ማለት ነው። ይሄው ትሩ ይሄም ትሩ ኤ እና ቢ በሁለቶቹም ኬዞች ትሩ ነው የሚመጣው ነው። ይሄ ፕሮብሌም ነው ኬዝ ብላችሁ ማየት ትችላላችሁ ማለት ነው። በት ሲ ኢዝ ፎልስ ነው ቢል በሲን በምንመለከትበት ጊዜ ግን ምንድነው የመጣልን? ፎልስ ነው የመጣልን። ይሄ ፎልስ ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁን ጻፉልን ለማለት እንወዳለን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።